ያዱንያ ትዳር ጓደኞች ያዱንያ ትዳር ጓደኞች እና ሳለሞ የነበረው ነገር አግኝቻለሁ። እሱም ደግሞ ምንድን ነው እንድናገኘው ከሚለውን ደግሞ አባል ምናየ ሆናል አንድ ሰው አስታውቃቸዋለሁ። ይኸው ዛሬ ከአባቴ ጋር ተገናኝቻለሁ። አባቴን አግኝቼዋለሁ። እኔም ብሎ ከወሎ ድረስ መጥቷል። ልክ ባለፈው ሳምንት እንዳስተዋወቅኳችሁ ልክ እንደ ወንድሜ ማለት ነው። ወንድሜ እኔም ብሎ መጥቶ ነበር እና ዛሬ ደግሞ አባቴ ነው ብሎ መጥቷል እና ጠዋት ነው ተታውቃችሁ ስለዚህ ብዙም ትልቅ አይደለችም ለኛ ግን ትልቅ ናት። ልጅ ቢያሳንደሳት ባሳንደሳት ስለተማረ እሱ ልቀናል ደሞስ አዲስ አበባ ላይ ለእናንተ ነው አዲስ አበባ ትልቁ። ስለዚህ በውጭም ያላችሁ በሀገር ውስጥም ያላችሁ ውድ ዘመዶቼ በተለይ ጆሪያ አምቦ የምትገኝ ዩኒቨርሲቲ ውስጥ እሷ ናት ለዚህ ያበቃችን አገናኘችኝ። መሪማ ሁሴንም እንደ ሁድ መውጅቡት ይሆናል አስተላልፋልኝ በዚህ መሰረት ነው ያገኘኋት። ስለዚህ ሲያለኝ ደስ ብሎኛል። ከሚገባ በላይ ከሰማሁበት ቀን ጀምሮ ባላ ፍቃድ ሆኖ እንደዚህ አብቻታለሁ። ልጄን ደግሞ ይሄንን አክላ አመሰግናለሁኝ። ግን ያው መጀመሪያ ላይ አንተ ትመጣለህ ብሎ ነበር ሰው ውስጥ ጠብቄ ነበረው። ያው አጋጣሚ ሆኖ ግን ወንድሜ ቀደምና ወንድሜ መጣ። ሰው ግን አንተ ነበር ስጠብቄ ነበረው እና አሁን ምንድን ነው ምን ተሰማ ስታገኘኝ? ለምንድነው እስካሁን ስትቆየኸው? ባለፈው ጊዜ ነበር ያሳየኋቸው የነበረው ለእነሱ ማለት ነው። ያው አባቴ መጥቷል፣ አባቴን አግኝቻለሁ ብዬ ነግሬያቸው ነበረ። ተቀድሞኝ ወጣ ቤት ጠባቂ ነኝ። ቤት የምልግር ዳር ላይ ስለነበረ ተቀድሞ መጣ ልጅ እሱ ትተካልኝ እኔ መጣሁኝ ደግሞ። ስለዚህ አሁን አንቺ ደግሞ ይዤሽ ልሄድ ነው። ይዤሽ ሄዳለኝ ደግሞ ሻርብ ብትለብሽ ደስ ይለኛል። በእኔ በኩልሳለሁሳለሁላባላፈቃድ ሆነ ደግሞ እኔ ባለቅስሽ ስም ችግር ነበር። ምንም በኋላ ተረኛ ላይ ያርገኝ እንግዲህ። እሺ እሺ። እንግዲህ አሁን ላይ ያለነው ጠዋት ነው። ሻይ እየጠጣን ነው የምናወራው። ሻይ እየጠጣን ቆሎ እየበላን እናወራለን። አንዳንድ ነገሮች እንጫወታለን። ምንድን ነው በመጀመሪያ ደረጃ እናንተን ላመሰግን እፈልጋለሁኝ። ያው በእናንተ ምክንያት ነው አባቴን አግኝቼ አሁን ለዚህ የበቃ ነው። አባቴን ያገኘሁበት ምክንያት እናንተ ናችሁ። መጀመሪያ እኔ ሚዲያ ላይ ወጥቼ አውርቼ እናንተ ሼር አድርጋችሁ ባታባዙት እና ባታፈላልጉ ሊኖሮ እሱን የማግኘት እድሌ ትንሽ አናሳ ነበር የሚሆነው። አላህም ደግሞ ለበጎ ነው የሚዲያ ሰው ያደረገኝ ብዬ አምናለሁ። አንደኛ የሚዲያ ሰው የሆንኩበት ምክንያት ይሄ ነው። እኔ ሰክሰስ የሆንኩበት ሚዲያ ላይ ይሄ ነው እና በጣም ነው ማመሰግናችሁ። በጣም አመሰግናችኋለሁ። ክበሩ። የአዱንያ ትዳር ጓደኞች ለጀነት ሆን እናግረኞች። አይ ዊሽ ኤክሪል አም ይሄን ቪዲዮ ከሰራሁ ቅር እንደማትሰኝ ተስፋ አደርጋለሁ። አይ ዊሽ ቢደርስሽ ራሱ ደስ ይለኛል። እንደ አንድ ሴት እንደ አንድ ታላቅ እህትሽ መለለሽ ፈልገኝ ነው። ወንድ ሁልጊዜም ወደ ተመቸው ነው የሚሄደው እና ወንድ ልጅ ሁሌ ምቾትን ይወዳል። ይህ ሪያሊቲ ነው። የሚመቸውም ነገር ይወዳል። እንትን አይፈልግም፣ የሆነ መጨናነቅን አይፈልግም። ገብቶሻል? ወንድ ስለሆነ እኔ ግን ወንድ የመናገር ሞራል የለኝም። የስምንት ወንድሞች እህት ነኝ። እኔ አንቺ ልልሽ የፈለግኩት ላይፍሽ ነው። እኔ በአንቺ ህይወት ውስጥ መግባት ፈልጌ አይደለም፣ ግን ህይወትሽን አላ ሌላ ሰውን ለማናደድ አይነት ነገር አታስመስዩ። በእልክ ህይወትን አትምሪ፣ እመኝኝ። በእልክ ከሆነ ትዳርሽን የምትመሪው ባልሽን ከአንቺ ጋር የምታደርጊው አንድ ቀን ደግሞ እልክ ይዞች ትፈችዋለሽ። ይሄ ልታውቅ ይገባሽ። አንቺ ቆንጂዬ ልጅ ነሽ፣ ወጣት ነሽ፣ ማይካድ ነው። ንጉስን ሊያንበረክክ የሚችል ውበት አለሽ።
ማለት በጣም ቆንጆ ይሄደሽ በዛ ይደሞ ለየለሽ ስርዓት የሚባል ነገር አለ ነውር የሚባል ነገር አለ ላይክ በየአደባባው መላላስ you know what አሰጥቶኝ ደሞ ካንቺ በተቀራኔ የቆሙ ሰዎች ትረጃለሽ አንዳንድ ጊዜ አንድ ሴት ልጅ በወጣትነቷ ልጅ ወልዳ ባሏ by means ተለያይተው ምናምን ሌላ ህይወት ጀምሮ እንደዚህ ሜዳ ሲያናፋ ስታየው ምን ያክል እንደሚሰማት ማወቅ መቻል አለብሽ። ሳታውቂ ቀጥታ አይደለም አይ ነው የሰዎች ግፊት የሰዎች ኮሜንት ነው እንደዚህ የሚያደርግሽ። ግን ደግሞ አንቺ ዘመናዊ ነሽ፣ አዘምኝ ይሄንን ብቻ አስተሳሰብሽን አዘምኝ፣ ውጪ ከእልክ ውስጥ እና ያንቺን ህይወት ማንም ሰው አይኖርም። ኤንጆይ ዮር ላይፍ ሀቢብቲ ሀያቲ። ግን በቃ ሾው አታብሽ፣ ኢትስ ኦቨር ሪአክት ዩነ ካም ዳውን። ምንድን ነው ማለት ፌመስ ነሽ፣ አፌ ምልሰንሻል። አም ዋን ኦፍ ደም ፌመስ ካረጉሽ ሰዎች መካከል ችግሩ እኔ በውስጥ መስመር አግኝቼሽ ባወራሽ ታላቅ እህትነቴን ምክር ብሰጥሽ ደስ ባለኝ። ግን እናንተ ሰዎች ትንሽ እውቅና ስታገኙ ታች ያለውን ዞር ብሎ የማየት እንትን የላችሁም፣ ኮሜንት ብጻፍ አትሰሙም ምናምን እና እንደው ፕሊስ እኔ ቆንጆ እንደ ወጣትነትሽ እንደ ቆንጆነትሽ አሳሰብሽ ከአንቺ ጋር እንዲሄድ አድርግም። ይሄ የመጀመሪያሽ ወንድ አታስመስዩ። ኦኬ ላይክ የሆነ ነገር የሆነ መልአክ ያገባ አታስመስዩ። የዓለም ሴሌብሪቲዎች ራሱ እንደ አንቺ እንደዚህ ሪያክት አላደረጉም። ካም ዳውን። የእውነት እንደ ሴት ልታስብ ይገባል። ነውር ነው ነውር። አውቁ ምንድን ነው ሀይ